كسامبا غار يتيازة كسامبا غار يتيازة يهكمنا مصر الجاي الله سو الله كسامبا غار يتيازة كسامبا كسامبا غار يتيازة سامبا غار يتيازة سامبا غار يتيازة كسامبا غار بتيازة يتيازة سامبا وتدرنا هي وتوس الله سو مانو ويم كوتدرنا غار قدمو ينبره هي وتينبره سو وندي مان وندي ميم نبره هون يلم أبيت وندم مهم نبرة هون يللم وندم مهم نبرة هون يللم موتوال بمن موتها ثاموني موت منون ثامو موتها أنجت متى تفنو لك فلاجر نوني زيني أنت كسugar بثام مساعات من تارق نبرة السو بثام مساعات من تارق نبرة السمو مموت مشاني السمو سلا HIV فيروس تاوك على ما إنه يللبت أنا ميزوني لو أي سمانيا أنا ميزوني أنت نميزوال جوتشون ولا لانسا ولا لانسا تيرا لا كايا بايا سوتورو روبوش يزمر لي داني على سبا لا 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 كيري ري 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 ولت سيتوش زوري أولا يالو سو مانو ولت سيتوش أهون مانو بالا بيت هالج بالا بيت هالج أبرا هالج كبالة بيت بفتيه نبرة سو على؟ عندي شو يعني نبرة توقفت. HIV هذا يتيني أوك زي لاينو. أنا إنجا علاقة ما إيش علاقة كولد تشيلي مرال تجنيني. كم أجا؟ كسوة أجا كولد تشيلي ما تمر. بالة بيت HIV على؟ يلا باتم. أنت HIV على ب؟ يه سو ياملت. يا باتو منفسنين يلال يا باتو منفسنين أباتو لا يتكمت كنين يلال أوتا طلبر خلايا ولا يجونا بشتاهن سبسبة بجيتها بيسوس كريستوس أوتا طلوا عند ولد صوص شوف نظا ليه قاو دي برقبل نزعو تهل تمرمره نزعي ميلهن ورقة زمت تمسكر بسلام سمي بدا سالمو بالا لو يمتاوت كبرو ايونو انا يزاري سمنتور مازا اسرا مازا سلاسا انا اني يتاممكوت كطر جمرو نو امونيا كيمبيت ملالسالو اندين ديزوزينو اندي ليلا نغر نو ملوت انا اكيمبيت سنت بوتا يجي بشتا يلتغنيم مچرشا لا غروموس سالدكوي غروموس سال سيهد مولو مرمر ارغولني اتو نسو أنا سوماتو مشارشالي بسامتو كاتروني مازا سراند نيركوت مازا سراند دي جي مازا سراز ان كاتروني سراز ان سيت سيتيس كاناس نسوي سيتيس كانسياس نسوي شنكلاتيوس يشنكلاتي فينو تابالي سيجاينا بس بسوطال شنكلاتين سيجاينا لتابلاشتوال نرف انتنين بشاتن انتنى لكا أنا بزيبوكول بغرابوكول ندالي paralysونكوي أنا مازا سراند تمر مريسي غابا ليلو ليلة بشتام نام بلوني نس سنتي شيء قبلنا بس أمي سكترون لك ما زاثران ثمر مرة سكبا زيبت تغنيو بهيل مي مالنو أو ما تا انتنسلوني غوبت بشتام نبربي هابتايت بي نا ولتوم غوبته تبلاش توال نا سندمو بالبيتين مرمروت لترال في خلال هابتايت بي بلو إسوانس أونج أني هابتايت بتأم تنبلوال أنا ونسون ما تاسي قبا إذا زيبت ما تيجي على كمن زيبت كاتتا إيهم كنا من قدو نو يأيوت كنا من قدو أيче زيبت سفوس هاكينيوت نبي سالي لي كا
ከዛም ጧተንስቼ ለወንድሜ እንዲንዲ ነው እንደዚህ አይነት ቦታ ይጄ ተፈፈውስኩኝ እና ጠይቅና ወሰደኝ አልኩት አይ የመጀመሪያ ይሄኛውን ሳይሆን በሚቀጥለው ያ ሲተመረመር ሮብለት ቀጠሮ ነበርኝ ሮብ ተመርምሬ የሱን ውጤት አውቀን ወደዛ ነው ስለዳለን አለኝ እሺ ብዬ ተውኩት ከዛ ሮብ ሲሄድ ይሄ ጭንቅላቴን ሰማው ከዛ አንድ ወንድሜ ደግሞ እዚህ አራዳ ክፍለ ከተማ ምሰራለ ቦታውን አናቀም እዚህ ቤት መጥቼ ማላቅ ማንንም ከኛ መጥቷቅም ከዛሱ አራዳ ስለምሰራ እዛ ልጆች ለምነው ሹፌሮች አሉ እዚህ ቤት የሚያቆት ያራዳ ሹፌሮች ክፍለ ከተማ ማለት ነው እና እሱ እነሱን ጠይቆ እነሱ ይዞት መጡና በሌላ ቀን መጥቶ አሳዩት ከዛሱ ደግሞ ይሁድ ይዞኝ መጣ እኔ አሁን አምስት ቀንተኛው ሆስፒታል እዛ ግሩም ሆስፒታል እዛ ተኝቼ ከዛ ሲወጣ ቀጥታ ይዞኝ መጡ ስመጡ ማዛ 30 መጣው እዚህ ማዛ 30 ሲመጣ እዛ ጋር ነበር ተቀመጥኩት ልክ ነቢ መድረክ ላይ ሲወጡ የሆነች ሴትዮዋ ከአሜሪካን የመጣቻለች የጭንቅላት በሽታ ነው እሷም ያለች መድኃኒት ይዛለች እሷን ጠሩ የመጀመሪያ መድረክ ላይ ሲወጡ እሷን ጠርቶ በሁለተኛው በቲቪ ኬስ የታመምከው ወጣት አለ ና ውጣሉ ልክ ሲመጣ እኔ ነኝ በቃ ከዛ ሲመጣ እኔ ነኝ ሌላ ሰውም የተነሳ የለም ጸለዩልኝ ይሁርለት ጸለዩልኝ ወጣው ተጸለዩልኝ ማታ ገባው ወደ ቤቴ ሐሙስ ደግሞ ቀጠሮ ነበረኝ ሐኪም ቤት እጄ ሲመረመር የጭንቅላቴ አምስት ነገር ነበረ አንድ ብቻ ነው 2.5 የሆነ ሌላው ኖርማል ተባለ የጉበቴ ደግሞ ከነጭራሹ ደርቋል የለም ከዛ ከነጭራሹ ደርቋል ደማነስ 40 በሃማ 55 ምናምን ነበር እሱም ጠፍቷል ደማነስም ነበርብኝ ወባም ነበርብኝ ብሎኛል እሱም የለም ምንም ነገር ሙሉ ምርመራ እንደገና አዲስ ተመረመርኩ ስመረመር ከሁሉም ነፃ ሆንኩኝ ክብር እና ጮንጋራም ነበርብኝ ኩላሊት ኢንፌክሽን ብሎም እሱን መድኃኒት እየሰጡኝ ነው ያም እየወሰድኩኝ ከዛ ሐሙስለት ሙሉ ምርመራ ተመርምሬ አርብናሉኝ አርብም ሄድኩኝ ተመረመርኩ ነፃ ተባልኩ የጭንቅላት ቲቪው 2.5 አንድ ስላለ ከአምስት ነገሩ አንዱ ስለሚቀር እሱን የግድ መድኃኒቱን ተወስዳለ ያሉኝ መድኃኒቱን ተወስዳለ የጉበቱን ወዳውን አቆምኩት የኩላሊቱንም አቆምኩት የደማነሱም ደማነስ የነበረብኝም እሱም ደምም ኖርማል ሆነ የኩላሊቴንም ኢንፌክሽኑ ጠፋ በቃ ነፃ ሆኜ በዛ እግዚአብሔር ረድቶኝ ይሄን የረዳኝ እግዚአብሔር አመስግኑልኝ እንደዛው ነው ዛሬ ደረስኩ እና ጌታን አመስግኑልኝ እና ጌታ ረድቶኝ ለዚህ ደርሻለሁ እኔ መታመም የጀመርኩት ወደ ጥቅም ተከባቢ ነው በሽታው ያዘኝ ማለት ነው 7 ነው 6 በሽታ ነው ታመምኩት ቅዱሳን ክብር አይገባውም ለጌታ እዛ ላይ ልክ ስወጣ ደግሞ ነብይ የዛን ቀን ማለት ነው አንድ ወታደር ከናንተ ቤት አለ አለ አው ወንድሜ ነው አልኩት ወታደር ነበር ወንድሜ ታላቀ እና ሞቷል የለም አሁን አባቴም ሞቷል አሁን ወታደር ምን ነው አለ ወንድሜ ነው አልኩት እና አለስሉኝ አይ የለም ሞቷል አልኳቸው ምን ሆኖ ነው የሞተ ያሉ አላቅም ነው እዚህ ነኝ ታሞ ነው የሞተ እኔ ክፍላገር እሱ ክፍላገር ነው እኔ ወልስ ወለጋ ነኝ ያለ እኔ እዚህ ነኝ መሞቱን ብቻ ነው የሰማው ስለ ከናንተ ቤት የዘር ማንዘር እርግማን ነው አንተ ላይ የሌለ በሽታ የለም እንደዚህ አርጓል ውስጡን ቢታዩ አንጀቱን አሉት አንጀቱ በጣም ተበላሽቷል እና ፈጣሪ ደግሞ ፈውሷል አሉ የሽብየ እዚህ ቸከባቢ ነው መድረኩ ወደዛ አይደለም እዚህ አከባቢ ነው እንዲስነኩኝ ወዴ በቃ ሰውነቴን ተክላላ እንደ እንትና ያለኝ ነዘረኝ ወደኩት ተነሳው ሄድኩ በቃ በዛው እግዚአብሔር ረድቶኝ ለዚህ ደረስኩኝ እና እግዚአብሔርን አመስግኑልኝ አንድ ሁለተኛ ደግሞ የሆነልኝ ሹፌር ነኝ እና ወለጋ ፊልድ ሂጄ ስመጣ ከዚህ ተነስቼ ነው 400 ምናምን ኪሎ ሜትር ሂጄ ስመለስ እንትን ውሃ ውስጥ ነው የምትሻገሩት በዛ በኩል ማለት ድልድይ እንደ ሶማሊያ ሀገር ነው ድልድይ የለም ውሃ ግድብ ውስጥ ወደ ነሼ የሚባል ወደ ሱካር ፋብሪካ እዛ ሁለት ግድብ አለ ግድቡን በውሃ ውስጥ ነው የምሻገረው እኔ ከዚህ ለሊት ተነስቼ ነው የሄድኩት ለክሶ ኮንትራት ሂጄ ነው ስመለስ ውሃውን ነው የተሻግረ የሄድኩት እና መንገዱ ደግሞ ጭቃ ብቻ ነው ፒስታ እየሄድኩኝ እዛ ውዬ ተመልሼ ስመጣ እዚህ 170 ምናምን ኪሎ ሜትር ሲደርስ ማታ የመኪና አደጋ አጋጠመኝ እና ስምንት ሰዎች ናቸው ወንድማማቾች ናቸው ተክላላ አንድ ቤተሰብ ናቸው እዚያቸው ሲሄድ ለሊት እየሄድኩኝ መብራት ጠፋብኝ ምንም ያለ ፍሬን ያለ ምንም መሪ ብቻ ነው ተቆጣጥርኩት መንገዱ ፒስታ ስለሆነ ጎማ በጎማ እንትን ይያልኩኝ ይሄንም እግዚአብሔር አትርፎኝ አንድ ደም ጠብ ሳይል ከሰዎቹም እግዚአብሔር ከዚህ ሁሉም አዳነኝ 2 ኪሎ ሜትር ቁልቁለት ማለት በዚህ በፍንጫው መስመር ነው የሚያቆሶች ሊኖሩ ይችላሉ በጣም ገደላማ ነው
ያን ግን ፈጣሪ ረቶን በኢየሱስም ደም አይፈስም በኢየሱስም ደም አይፈስም ይያልኩኝ ማርዬ ማለት ነው እየገሰስኩኝ ሄድኩኝ መኪናው ቀጥ ብሎ እንዲ ዲሽ ውስጥ ገባ አንድ ግሩ በቃ ቆመ ሰዎች ምን ማለት መኪና ማለት ደከ ምን ምን ማለት ከዚህም እግዚአብሔር አድኖኝ ይሄንም እግዚአብሔር አመስግኑልኝ እግዚአብሔር ለኔ ደረሰልኝ ለእናንተም ይደረስላችሁ ክብር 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 እንግዲህ ጉበት ታቃላችሁ ጉበት በስብሶ እኔ ምንም ነገር አልቀምስም ጉበቴ እንዳለ ተበስብሷል ያ ላንድ ወር ነው አይኔ ከግማሽ በታች ቢጫ ሆኗል እና ባለቤቴን ጧጧት የውና ይና እንትንካለ ወደ ሀገም ቤተሎ አምጪ ትንሽ ከፍታው ከጨመረ እንትናለ መስመራለሁ አይኔ ላይ ቢጫ ሆኖ ማለት ነው ያ ከጨመረ ወዳውኑ ሀገም ቤት አምጪ እንጂ ይሞታል ላንድ ወርና እስቲ ንሞክሮ ብሎ ነው የሰጠኝ መዳንት እንጂ ይድናል ብሎ አላሰበው ቲቪ የጭንቅላት ቲቪ ደማነስ ወባ እኔ በራሃ በራሃ ይዳሉ ያ ወባ እንዴት እንደያዘችኝ አላቅም ወ መዳንት ህክምና ሲሄድ ወባ ቲቪ ደማነስ ኩላሊት ኢንፌክሽን ነው ተባልኩት ሐኪሙ ለዚህ ሁሉ በሽታ መዳንት እየሰሩ በቀን ለሳምንት ወደ 22 መዳንት ነው የሚወስዱ በቀን ማለት ነው በቀን ስንት መዳንት 22 መዳንት ፍሬ በቀን 22 መዳንት 22 መዳንት ነው የሚወስዱ 22 ፍሬ ነው በቀን የሚወስዱ ጧትና ማታ ማለት ነው እንደዚህ ወሰር ለሳምንት ነው ግን ፈጣሪ ደርሶልኝ ከአንድ ሳምንት በኋላ ነፃ ወጣው ክብሩን ጌታ ይውሰድ ክብሩን ጌታ ይውሰድ ሄሎ ደሞ ዛንቀን 46 ነበር በፊት 46 ነበር መጀመሪያ ሐኪም ቤት ሲገባ 46 ነበር አሁን 59 ክብሩ ሁሉ ለጌታ ይሁን ክብሩ ሁሉ ለጌታ ይሁን እና እግዚአብሔር ይመስገን ይወላ ዛሬ ደርሻለሁ ለኔ ደረሰልኝ ፈጣሪ ለእናንተም ይደረስላችሁ እናንተም ደሞ በ ሚዲያ መስሙት ኑ የሰስቲፊ ኑና እንደዚሁ ትፈወሳላችሁ አትቸገሩ ከመዳነት ጋር ከሐኪም ቤት አትዞሩ ወደዚህ ኑና ትፈወሳላችሁ ክብር ለኢየሱስን አመስግኑልኝ አሜን ጉበቴ የተመረመርኩበትን የመጀመሪያ ይሄ ነው አልትራሳውንድ የተነሳውበት ማለት ነው አልትራሳውንድ የተነሳውበት አልትራሳውንድ ተነስቼ ግን እንትኑ የታየበት ወደዚህ ሳልመጣ በፊት የተመረመርኩበት ነው ይሄ ይሄ ደግሞ እንትን ይሄኛው የመጀመሪያ የጭንቅላት ቲቪ አልትራሳውንድ የተነሳውበት ነው ይሄኛው አሁን የመጀመሪያ ነው እዚህ መጥቼ ደሞ ተጸልዮልኝ 2.5 የተባለው ይሄ ነው አምስት ነገር ነበር የዚህ ግን የመጀመሪያ የተመረመርኩበት ጭንቅላቴ ተቀላላ 0 ሆኗል ስጋ የተበላሸበት ነው 0 ነው እሱ የሚለው አዎ ይሄ 0 ሆኗል ጭንቅላቴ ሲመረመር እንዳለ ተበላሽቷል አምስት ነገር ነበር አምስቱም ነገር የተበላሸበት በመጀመሪያው ይሄ ነው ለሁለት ጊዜ ተመረምራለሁ አሁን ሁለት ጊዜ ተመረምራለሁ አዎ ይሄኛው ሁለት ጊዜ ሲቲ ስካን ተነስቻለሁ ደና ነው ሁሉም ነገር ሰላም ነው እግዚአብሔርን አመሰግናለሁ ዘመኔ ሙሉ ለእግዚአብሔር ክብሩን እሰጣለሁ እኔ ወንድም እንኳን ጌታ ረዳ አሜን እንኳን ጌታ አገዘ